አራተኛው ደግሞ ልጆች ፊት አንድ ወላጅ ሌላውን ወላጅ ልክ ያልሆነ ነገር መናገር መተቸት በጣም ልክ ያልሆነ ነገር ነው ምክንያቱም ልጆቻችን ሁል እኛ በልጆቻችን እይታ ልጆቻችን ያዩናልና አንዳችን አንዳችን ስንተች ወይም ልክ ያልሆነ ነገር ስንናገር ልጆች ያንን ነገር ይመለከታሉ አንደኛ እንደዚህ ያን ነገር የመሸከም ትከሻ የላቸውም ምክንያቱም ይሳቀቃሉ ይጨነቃሉ ምክንያቱም አንዱ አንዱ እንደዚህ የሚል ከሆነ የሚቀጥለው ጭቅጭቅና ጥል ነው ብለው ስለሚያስቡ ስጋት ውስጥ ይገባሉ ሌላው ምንድን ነው አንደኛው ሀይለኛ የሆነው ወላጅ የሚፈልገውን ነገር ተናግሮ ማስደረግ እንደሚችል በሚያውቁበት ጊዜ መማር የሌለባቸውን ነገር ይማራሉ ያ ምንድን ነው ሀይለኛ የሆነ ጨዋሂ የሆነ ሰው የሚፈልገውን ነገር ማግኘት ይችላል የሚለው ነገር ማለት ነው ያ ደግሞ እነሱንም ኃይለኝነት እንዲማሩ ያደርጋቸዋል ያ ደግሞ በልጅነት ብቻ አያልቅም ከፍ ብለው አዋቂ በሚሆኑበት ጊዜም ባደጉበት መሰረት በትዳርም ላይ እንደዛ አይነት ነገር ያሳያሉ ጓደኞቻቸውንም ምንም የሚያውቋቸውን ሰዎች ሁሉ አንድ ነገር ካልተስማማቸው በሀይል ጉልበትን በመጠቀም የሚፈልጉትን ነገር ማግኘት የሚችሉ ይመስላቸዋል ሌላው ምንድን ነው ልጆቻችን ፊት በምንደዛ አንዳችን አንዳችንን በምንናገርበት ጊዜ ልጆቻችን ተጎዳ ብለው ለሚያስቡት መወገን ይጀምራሉ ስለዚህ እናትና አባት መሃል ክፍተት ይኖራል ልጆችም ለአንዱ ያደላሉ አንዱን ደግሞ በቃ መጥፎ ወላጅ ነው ብለው አስበው የሚርቁት ይሆናል ስለዚህ ይሄ አለመግባባት በባልና ሚስት መሃል አለ ያ ምንም ምንም የማይጋጭ ሰው የለም ነገር ግን እንደዚህ አይነት ነገር ሲሆን ልጆች ፊት አይደለም ባልና ሚስት ለብቻቸው ተነጋግረው ያንን ችግር መፍታት አለባቸው አለመስማማት መኖሩ አይደለም ችግሩ ግን መፍትሄ አፈላለጉ ላይ ነው እኛ መጠቀቅ ያለብን ልጆቻችን ፊት አለመግባባታችንን አይተው ተነጋግረን ግን ያንን አለመግባባት ስንፈታ ሲያዩ የትልቅ የሆነ የህይወት ክህሎትን ይማራሉ ነገር ግን እዛ ፊት ለፊታቸው ዝም ብሎ መፍትሄ የሌለው መጫጫህና አንዱ አንዱን ማሳነስ ከሆነ ልጆቻችን ላይ ጠባሳ ይተዋል ስለዚህ ልጆች ፊት እንጠንቀ